Hallelujah. Hallelujah. አሁን እየሰራን ያለ ነው መዝሙር ስንዘምር ብዙ ጊዜ ፒች ሮንግ ይፈጠራልና ፒች እንዳንሳሳት የሚጠቅመን የድምጽ ቴክኒኮችን ማለት ነው የድምጽ አወጣጥ በትንሹ ሶስት ነገሮችን ማወቅ መቻል አለብን ቼስት ቮይስ ሄድ ቮይስ ከዛ ፋርሲቶ እነዚህን ማወቅ መቻል አለብንና አሁን እሷ እየዘመረች ያለችው በጣም ከባድ ነው ቀጭን ነው በጣም ይቀጥናል ማለት ነውና ግን በምን አይነት ቴክኒክ መዘምር እንዳለባት ሲቀጥንባችሁ ምናምን ነገር በዚህ እንድትዘምሩ አይመከረም ግን አንዳንዴ ተፈልጎ ይሰራል ካጋጠማችሁ ደግሞ ድንገት ካጋጠማችሁ ደግሞ ፒች ከመትሳሳቱ ወይዛው ኦክታቭ ከመታረጉት ምናምን ነገር እንደ አንድ ቴክኒክ መጠቀም እንችላለን ማለት ነው ግዴታ ያወፈረን ፒች እየተሳሳተን ምናምን ነገር መሆን የለበትም ማለት ነው ሰው እነዚህ ነገሮችን ያወቀን መዘመር መቻል አለብን ፋልሴቶ ሄድ ቮይስ እንዴት ነው የምንጠቀመው አሁን እሷ ስትዘምር ላይክ እንደ አንድ ሙዚክ ራሱ ቴስቱ ደስ ይላል ይጣፍጣል እና እንደዛ እስኪ ቼክ አድርጉት እንስማውና ሞክረው እንደግሞ አለን ማለት ነው የለም የለም የሚለው መዝሙር እስኪ እዚህ ጋር ጋር Yeah.
ምንድነው እንግዲህ በማል ያወራው እንዳለን ያሳደገኝ ያለች ነው የሚለው ድምጽ ትክክለኛውን ድምጽ ለማምጣት ሊካብራት ይችላል ስለዚህ ፒች ከመትሳሳት ምን ወዴት ገባች ማለት ነው ፋልሴቶ ውስጥ ገባች ማለት ነው እዚህ አንገት ውስጥ የምትሰራ ነገር ያሳደገኝ ሲከብዳችሁ በጣም ቁልፉን ለዛ ድምጽ ለዛ መዝሙር የሚፈልገውን ድምጽ ማምጣት ከከበዳችሁ ብዙ አማራጮች አሉ ማለት ነው ያንን ቁልፍ ለማምጣት ያው ግዴታ መጭራነቅ የለባችሁ ፋልሴቶ ነገር እንዴት ማምጣት እንዳለበት እንዴት ሄድ ቮይሶችንም እንደምንም እንጠቀም እናም ነገር ትንሽዬ ብናቅ ጥሩ ሙዚቃ መስራት እንችላለን ስቴጅ ላይ ጥሩ መዝሙር መዘመር እንችላለን ጥሩ አምልኮ ማድረግ እንችላለን ማለት ነው እስኪ ዋን ታይም ያሳደገኝ መጀመሪያ ላይ ምንድነው ኖርማል ድምጽ ነው ቼስት ቮይስ ሊሆን ይችላል ኦር ሄድ ቮይስ ሊሆን ይችላል ግን መጨረሻ ላይ መታመጣው ፋልሴቶ ነው ታዲያ እስኪ ዋን ሞር ታይም ያሳደገኝ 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 የለም የለም ሴቶ ነው ሙሉ ሙሉ ከዛ መጣች ፋልሴቶ ገባል አቲ ጉታና ጉታናፊ አቲ ጀባዳ ስኪንባት አቲ ጀባዳ ዋን ሞር ታይም አቲ ጀባዳ በደንብ ረገጣሪ አቲ ጀባዳ ወጣሽ ወጣሽ ከቁልፍ ወጣሽ አቲ ጀባዳ አቲ ጀባዳ ቮይስ ማለት ነው አቲ ጉቱ ዚጋገ አይሽ አይድ ቮይስ ማረጉ ላይ ያክትቻል አቲ ጉዳ የለም ምን ካረክሽው ምንድነው ምን ካረክሽው አይድ ቮይስ ካረክሽው አይመጣልሽ ወደ ምን መንጣት አለብሽ ግዴታ ወደ ፋልሴቶ መንጣት አለብሽ አቲ ጉቱ አቲ ጉዳ እስኪ በአይድ ቮይስ ሞክሪ አቲ ጉዳ ኦኬ ሄድ ቮይስ ጉዳም አቲ ጉዳ የሚለው በሄድ ቮይስ አቲ ጉዳና ናይስ ሄድ ቮይስ ይሰጀኑ ከናጃቹ ሄድ ቮይስ ይባላል ማለት ነው ዋን ሞር ታይም እስኪ አቲ ጉዳና ጉዳ አቲ ጉዳና ጉዳ ሄድ ቮይስ አቲ ጉዳ